ሰላም ሰላም ተማሪዎች እንዴት ናችሁ? ዲታ ነኝ ከሳቋማ ዩኒት 2 ላይ ነው ያለነው ዘ ነምበር ሲስተም። ዛሬ ሎኬቲንግ ኢራሽናል ነምበር ኦን ዘ ነምበር ላይን እናያለን ማለት ነው። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን ጆይን አድርጉ፣ ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ ሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ ሐሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን እንዲሁም ዌብሳይታችንን ቪዚት ማድረግ እንዳትረሱ። በቀጥታ ወደ ሎኬቲንግ ኢራሽናል ነምበርስ ኦን ዘ ነምበር ላይን locating irrational number on the number line given an irrational number of the form square root of a where a is not a perfect square a من መሆን የለበትም perfect square መሆን የለበትም ምክንያቱም perfect square ከሆነ irrational number መሆን ስለማይችል ማለት ነው can you locate such a number on the number line ለዚህ ጥያቄ መልስ እናገኛለን ማለት ነው example locate square root of 2 on the number line number line ላይ square root of 2 locate አርጉ ይለናል። የሚያስፈልጉ ማቴሪያሎች አሉ ከነሱን ጀምር። to locate square root of 2 on the number line you need a compass and straight edge ruler to perform the following ስለዚህ ኮምፓስ እና ሩለር ያስፈልገናል ማለት ነው። ይሄ ኮምፓሱ ነው፣ ይሄ ደግሞ ሩለራችን ማስመሪያችን ነው። ኮምፓስ እና ማስመሪያ ከዛ ደግሞ ነምበር ላይንም ያስፈልገናል። ነምበር ላይን ምክንያቱም ነምበር ላይኑ ላይ ስለሆነ ሎኬት የምናደርገው በደንብ ተደርጎ የተደረደረ ማለት ነው። የተዛባ ነገር እንዳይኖረው ርቀቱ እኩል የሆነ ድሮ ኤ ነምበር ላይን ኦኬ ይወስለናል። ሌብል አን ኢኒሻል ፖይንት ኦ ቺ ማለት ናት ኤንድ ፖይንትስ 1 ዩኒት ሎንግ ቱ ዘ ራይት ኤንድ ሌፍት ኦፍ ኦ ስለዚህ አሁን 1 ዩኒት ወደዚህ 1 ዩኒት ደግሞ ወደዚህ ቱ ዘ ሌፍት ኤንድ ቱ ዘ ራይት ኦፍ ኦ ማለት ነው። አንድ ዩኒት መጣን ማለት ነው። ኮንስትራክት ኤ ፐርፔንዲኩላር ላይን ሴግመንት 1 ዩኒት ሎንግ አት 1 ይለናል። ልክ እዚች አንድ ላይን መጣና ፐርፔንዲኩላር የሆነ 1 ዩኒት ምን እናደርጋለን? ኮንስትራክት እናደርጋለን ማለት ነው። ስለዚህ አሁን 0 ላይ ነበርን፣ ከዛ አንድ ዩኒት እዚህ መጣን ማለት ነው። ከዚህ ፐርፔንዲኩላር የሆነ እንደዚህ እንመጣለን። ፐርፔንዲኩላር አንድ ዩኒት ወደ ላይ እንመጣለን። እሺ እቺን ፖይንት እናቃታለን። ፓይታጎረስ ቴረም ተጠቅመን በፓይታጎረስ ቴረም a² ፕላስ b² ኢኳልስ ቱ c² ይሄንን እናስታውሳለን። ተምረናል ታስክ ክፍል። እቺ c ናት፣ ይሄ a ነው፣ ይሄ b ነው። ይሄን እናቃለን። አሁን እዚህ ጋር ተመልከቱ። ይሄ ምንድነው? 90 ዲግሪ ስለሆነ እቺ ከዚህ እስከዚህ ያለችው ዲስታንስ 1 ዩኒት ናት። 1 ዩኒት ይሄም 1 ዩኒት ነው፣ ይሄም 1 ዩኒት ነው። ስለዚህ ሲን እንዴት ማግኘት እንችላለን ማለት ነው። c² እኩል ይሆናል 1² ሲደመር 1² ስለዚህ ከዚህ ላይ c እኩል ይሆናል 1² 1 ነው። 1² 1 ነው። እንደገና ስንደምረው 2 ይሆናል። ስለዚህ c ምን ይሆናል ማለት ነው? √2 ይሆናል ማለት ነው። √2 አሁን የሲን ቫልዩ ካገኘን በኋላ ምን እናደርጋለን? ፕሮትራክተር እንጠቀምና እዚች ጋር ሎኬት አድርገን ሰርክል እንሰራለን። ሰርክል ያ ማለት እዚች ጋር እናደርግና እዚች ጋር አድርገን ከዛ እዚ ፖይንት ላይ ሎኬት አድርገን ከዚህ እዚ ፖይንት ላይ እንመጣለን። ምክንያቱም እናቋለና ይሄን ዲስታንስ ስለምናቀው ከዚህ እዚህ ድረስ እንመጣለን ማለት ነው። እዚህ ድረስ ከዛ እዚች ጋር እንይዝና አንዷን ጫፍ እዚች ጋር እናደርግና ሰርክል እንሰራለን ማለት ነው። እንደዚህ ሰርክል ከዚህም ይመጣል፣ በኔጌቲቭ 1 ውስጥ ያልፋል፣ በኔጌቲቭ ስኩዌር ሩት ኦፍ 2 ውስጥ ያልፋል። እንደዚህ አልፎ ማለት ነው። አሁን ግን ለጊዜው የኛ ኢንተረስት ስኩዌር ሩት ኦፍ 2 ስለሆነ እዚቹ አካባቢ እንድቻስመረን እንተዋታለን ማለት ነው። እንድቻስመረን ከዚህ ጋር ጫፉን ሳንለቅ አንደኛውን ጫፍ እዚህ እናደርግና እንዲያርገን እናሳምራለን ማለት ነው። ስለዚህ ስኩዌር ሩት ኦፍ 2ን ምን አደረግን ማለት ነው? ሎኬት አደረግን እዚህ አካባቢ ነው ማለት ነው። ኔጌቲቭ ስኩዌር ሩት ኦፍ 2ን ብንጠየቅ ደግሞ ምን እናደርጋለን? ወይ ከዚህ ወደዚህ መተን እዚህ አካባቢ ልክ ይሄንኑ መስራት ወይም ደግሞ ሰርክል እንሰራና ቀጥታ የት እንመጣለን ማለት ነው? እዚህ ጋር ስንደርስ ማይነስ ስኩዌር ሩት ኦፍ 2 ኦቨር 2 ላይ እንመጣለን ማለት ነው። ድሮ ኤ ላይን ሴግመንት ፍሮም ዘ ፖይንት ኮረስፖንዲንግ ቱ ኦ
to the top of the one unit segment and level its length as c. ይሄ ያየ ነው ማለት ነው using pythagorean theorem c ደግሞ በዚህ መልኩ እናገኛታለን ማለት ነው እሺ open the compass to the length of c c unit c ያክል ድረስ እንከፍቷለን ማለት ነው with the tip of the compass tipን ደግሞ የት እናደርጋለን at the point corresponding to o እዚች 0 ላይ ኦሪጅን ላይ እናረጋታለን ማለት ነው draw an arc ከዛ arc draw እናደርጋለን ማለት ነው እንደዚህ arc እንደዚህ draw እናረጋለን that intersect the number line at b at b the distance from the point corresponding to ከ0 እስከ b ያለው ምን ይሆናል ማለት ነው square root of 2 ስለዚህ እቺ point ምን ትሆናለች square root of ምን ትሆናለች 2 ትሆናለች ማለት ነው ምክንያቱም ምን ተባብለናል እዚች ጋር 1 unit ናት እቺ ብለናል 1 ናት ይሄን ደግሞ እንደዚህ አድርገን 1 unit ነው ብለናል ይሄንንም ከዛ እቺን point ነው እንደዚህ ያገናኘ ነው እቺ ደግሞ ማን ናት c c ናት c ደግሞ c ስንት ነው ብለናል square root of 2 ነው c square root of 2 ነው ስለዚህ አሁን circle እንደዚህ ብንሰራ ይሄ እንደዚህ ዞሮ ቢመጣ ማለት ነው ይሄ ሴንተሩ ከሆነ ከዚህ ሴንተር ተነስተን እስከ የትኛውም ጫፍ ድረስ ብንሄድ ዲስታንሱ ምንድነው እኩል ነው የሚሆነው ማለት ነው ይሄም ሬዲየስ ነው በእኛ ኬዝ ሲ ስለሆነ የተሰጠን ይሄም ሲ ነው ይሄ ምን ይሆናል ከዚህ እስከዚህ ያለው ዲስታንስ ይሄም ሲ ይሆናል ማለት ነው ስለዚህ እቺ ፖይንት ምን ትሆናለች ስኩዌር ሩት ኦፍ 2 ምክንያቱም ይሄን ዲስታንስ ለክተን ስኩዌር ሩት ኦፍ 2 እንደሆነ አውቀናል ስለዚህ እቺ ከዚህ እስከዚህ ያለችው ዲስታንስ ምን ትሆናለች ማለት ነው ስኩዌር ሩት ኦፍ 2 ትሆናለች በዚህ መልኩ ሎኬት እናደርጋለን ልክ በተመሳሳይ ኔጌቲቭ ስኩዌር ሩት ኦፍ 2ን ብንጠየቅ ኤግዛክትሊ የዚህኛው ተቃራኒ እዚህ ጋር ይመጣል ማለት ነው ስኩዌር ሩት ኦፍ 2 ኔጌቲቭ ስኩዌር ሩት ኦፍ 2 ይሆናል ማለት ነው እሺ አሁን ደግሞ ስኩዌር ሩት ኦፍ 3ን ሎኬት አርጉ ብንባል ቀድም ካስተዋወሳችሁ እስከ ስኩዌር ሩት ኦፍ 2 መተን ነበር ስኩዌር ሩት ኦፍ 2 ሎኬት አርገን ነበር ልክ ስኩዌር ሩት ኦፍ 2 ላይ እንሆንና ደግሞ እንደገና ምን እናደርጋለን ፐርፔንዲኩላር ላይን ወደ ላይ አንድ እናሰምራለን ማለት ነው እንደዚህ ርቀቱ ምን ይሆነ 1 ሴንቲሜትር ይሆነ ወይም 1 ዩኒቱን ስለማናቀው 1 ዩኒትን ባለው ይሄንን one unit የሆነ ወደ ላይ እናሰምራለን ማለት ነው እንደዚህ ከዛስ ምን እናደርጋለን እቺን ፖይንት እንይዝና ከዚች ፖይንት ተነስተን ቀጥታ እዚች ጋር እንመጣለን ሁለቱን ጫፎች አንዱን ጫፍ እዚ እናደርጋለን የፕሮትራክተራችንን ማለት ነው ፕሮትራክተርም መጠቀም ስለምንችል ከዛ ምን እናደርጋለን ይሄን ሳንነቅል ባለበት አድርገን ይሄኛውን ግን ምን እናደርጋለን እናዞረዋለን ማለት ነው እንደዚህ እናዞረዋለን ማለት ነው ስለዚህ እዚህ ከደረሰን በኋላ በቃ ሰርክል ሰራን ማለት ነው እሺ አሁን ቀጥታ ወደ ፓይታጎረስ ቴራም እንሄዳለን ማለት ነው ይሄ ከዚህ እስከዚህ ያለው ዲስታንስ ምንድነው ስኩዌር ሩት ኦፍ 2 ስለዚህ ስኩዌር ሩት ኦፍ 2 ስኩዌር ሲደመር ይሄ ደግሞ ከዚህ እስከዚህ ያለው ዲስታንስ 1 ዩኒት ነው ስለዚህ 1 ስኩዌር እኩል ይሆናል እቺ ከዚህ እስከዚህ ያለችዋን ምን ልበላት ኤክስ ልበላት ኤክስ ስኩዌር ስለዚህ ስኩዌር ሩት ኦፍ 2 ስኩዌር ስናደርግ 2 እናገኛለን 1ን ስኩዌር ስናደርግ 1 እናገኛለን which is equal to x ስኩዌር ከዚህ ላይ ምን እናገኛለን ማለት ነው x is equal to ስኩዌር ሩት ኦፍ 3 ይመጣል ማለት ነው ስለዚህ እቺ ስኩዌር ሩት ኦፍ 3 ይሄ ከዚህ እስከዚህ ያለው ዲስታንስ ምንድነው ማለት ነው ስኩዌር ሩት ኦፍ 3 ነው ማለት ነው አሁን ደግሞ ቅድም ምን ተባብለናል ይሄ ሴንተር ከሆነ ከዚህ ሴንተር እስከ የትኛውም የሰርክሉ ጫፍ ድረስ ብንሄድ ርቀታችን ምንድነው እኩል ነው ስለዚህ ይሄ ስኩዌር ሩት ኦፍ 3 ከሆነ በዚህ ጋር ቀጥታ እዚህ ጫፍ ድረስ ብመጣ እቺ ምን ትሆናለች ማለት ነው ስኩዌር ሩት ኦፍ 3 ትሆናለች ማለት ነው ስኩዌር ሩት ኦፍ 3 ትሆናለች ማለት ነው እንደገና ኔጌቲቭ ስኩዌር ሩት ኦፍ 3ንም ሎኬት አርጉ ብንባል ከዚህ ተቃራኒ እዚህ እንመጣለን ማለት ነው እዚህ አካባቢ እንመጣና ኔጌቲቭ ስኩዌር ሩት ኦፍ 3ን ሎኬት እናደርጋለን ማለት ነው በዚህ መልኩ ሎኬት እናደርጋለን ሌሎችንም እንደዚሁ ብንጠየቅ ምን እናደርጋለን
ሌሎችንም ብንጠየቅ ቀጣይ እንመጣና እዚ ላይ እዚ ጋር እንመጣና ምን እናደርጋለን? እዚ ስኩዌር ሩት ኦፍ 3 ላይ እንመጣና አንድ ዩኒት ወደ ላይ እናሳምራለን ማለት ነው። አንድ ዩኒት ወደ ላይ እናሳምራለን። ከዛስ ይሄን ደግሞ እንደዚህ እናገናኘዋለን። ይሄ ፖይንት ምንድነው? ስኩዌር ሩት ኦፍ 3 ነው። ይሄ 1 ዩኒት ነው። ከዚህ እስከዚህ ያለው 1 ዩኒት ስለሆነ እንደገና እቺን እንደ አዲስ ማግኔት እንችላለን ማለት ነው። ይሄን ዲስታንስ እንደ አዲስ ማግኔት እንችላለን። The following figure 2.6 could indicate how other irrational numbers are constructed on the number line using square root of 2. ልክ እንደተባባል ነው ማለት ነው። ልክ square root of 2 ላይ ከደረስን በኋላ ምን እናደርጋለን? እንደገና አንድ ዩኒት ወደ ላይ እንሄዳለን። ልክ ፓይታጎረስ ቴረም ተጠቅመን እንደገና እቺን ዲስታንስ እናገኛለን። ከዛ ሰርክል ስንሰራ እንደዚህ ከዚህ እስከዚህ ያለው ርቀት ምን ይሆናል? እኩል ይሆናል ማለት ነው። አሁን ደግሞ እንደገና ስኩዌር ሩት ኦፍ 4 ወይም 2ን ካልኩሌት አድርጉ ብንባል ስኩዌር ሩት ኦፍ 3 ላይ ስለደረስን ከስኩዌር ሩት ኦፍ 3 ፐርፔንዲኩላር የሆነ መስመር ወደ ላይ እናሳምራለን። 90 ዲግሪ እዚህ ጋር አለው። ከዛ ከኦሪጅን ተነስተን እዚህ እናገናኘዋለን ማለት ነው። አሁን በፓይታጎረስ ቴረም ይሄ ስኩዌር ሩት ኦፍ 3 ነው። ስኩዌር ሩት ኦፍ 3 ስኩዌር ምክንያቱም ከዚህ እስከዚህ ያለው አንድ ነው። እንደገና ይሄ ደግሞ ከዚህ እስከዚህ ያለው ስኩዌር ሩት ኦፍ 3 ስለሆነ ማለት ነው። ፕላስ 1 እቺ 1 አለች እዚህ ጋር 1 ስኩዌር። ይሄ ምን ይሰጠናል? ይሄን ዲስታንስ ይሰጠናል ማለት ነው። እሱን ዲስታንስ ደግሞ ዋይ ልበለው። ስለዚህ ዋይ ስኩዌር ይሆናል ማለት ነው። ስኩዌር ሩት ኦፍ 3 ስኩዌር 3 ይሆናል። ፕላስ 1 ስኩዌር 1 ከዛስ ዋይ ስኩዌር አለ ማለት ነው። ይሄ 4 ይሆናል። 4 ኢዝ ኢኳልስ ቱ ዋይ ስኩዌር። ስለዚህ ዋይ ኢዝ ኢኳልስ ቱ ስኩዌር ሩት ኦፍ 4 እቺ ማለት ናት። 4 ደግሞ ከስኩዌር ሩት ውስጥ ስንት ሆኖ ይወጣል? 2። በዚህ መልኩ ሎኬት እናደርጋለን። 5ስ ስኩዌር ሩት ኦፍ 5 ብንጠየቅ እዚሁ አካባቢ እንመጣና አንድ ዩኒት ወደ ላይ እንሄዳለን ማለት ነው። አንድ ዩኒት ወደ ላይ እንሄድና ከዛ ደግሞ ከዚች ጋር እንዲህ እናሳምራለን ማለት ነው። በዚህ መልኩ ሎኬት ማድረግ እንችላለን። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። ክላሱን ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።